ሰላም ወደ አዲስ ፋክት ቤተሰቦች የሰዓቱን የዓለም መረጃ ዜናዎች ይዘን መጥተናል። በዜናዎቻችን ላይ ከመንዳሳቸው ዋና ዋና ጉዳዮች መካከል አርስቶቹን በማስቀደም ጀምራለን። አብራችሁ በብዛት በሚዲያዎች ካለመታየታቸው የተነሳና ከህወሓታጊዎች አንዱ የነበሩት የትናቸው የሚል ጥያቄ ሲነሳባቸው የነበሩትና የጠቅላይ ሚኒስትሩ አማካሪናቸው የሚባሉት ዶክተር አርከበ አሁን የት እንደሚገኙ የበርካቶችን ጥያቄ የሚመልስ መረጃ አግኝተናል። ዛሬ የትና ምን ይሰሩ እንደታዩን ነግራችኋለን። አገሪቷ ተላልቅ ፕሮጀክቶች አንዱ የሆነው ከአዲስ አበባ ጅቡቲ የባቡር መስመር አገልግሎቱ ብርቱ ኪሳራ እንደደረሰበት ተሰምቷል። የባቡር አገልግሎቱ የእገታ ችግር አጋጥሞት እንደነበርም ታውቋል። እገታው ለምን በማንና እንዴት የተፈጸመ ነው የግዙፍ ፕሮጀክት ምን ገጥሞት ይሆን መላሹን ይዘናል። በማይካድራ በግፍ የተጨፈጨፉ ንጹሃን ዜጎች መገደላቸው ተገቢ ነው በማለት የተናገረችው ሴት ዛሬ ፍርድ ቤት በቀረበችበት ወቅት የሰጠችውን አስገራሚ ምላሽ እንዲሁም ለህዋት በዶክተር አዲስ አለም ባለማ በኩል የጦር መሳሪያዎችን ሲሸጡ ነበር የተባሉ ለተሰዎችን የተመለከተ የፍርድ ቤት ሁሉ እንነግራችኋለን። በኢትዮጵያ ያንድ ዲፕሎማት ሚስት የገዛ ልጆቿን ስለመግደሏ የሚገልጽ ዘግናኝ ዜናም ተሰምቷል። ጉዳዩን በተመለከተ ያገኘነውን መረጃ እናቀርባለን። በጠቅላይ ሚኒስትሩ ንስር የሚል ስያሜ የተሰጣቸው በአገር መከላከያ ሰራዊት የልዩ ዘመቻዎች ኃይል ዋና አዛዥ ሜጀር ጀነራል ሹማ አብደታ በጠቅላይ ሚኒስትሩ ንስር ስለመባላቸው ምን እንደተሰማቸው ተጠይቀው አስገራሚውን ላይ ሰጥቷል። በዝርዝር እንመለስበታለን። በኢትዮጵያ ገለልተኛ ተቋም ስለመመስረቱ ዛሬ ከጠቅላይ ሚኒስትር ጽህፈት ቤት የተገኘ መረጃ ያሳያል። ለመሆኑ ገለልተኛ የተባለው ተቋም ምን የሚሰራ ነው? ምን አይነት ሰዎችን ሳካቷል? ምላሹን እንግራችኋለን። ወደ ታዳሚያን ከላይ ሰማችኋቸውን አርስተ ዜናዎች በዝርዝር እንመለከታለን። አብራችሁ ገለልተኛ ብሔራዊ የኢኮኖሚ ምክር ቤት ተመሰረተ ተባለ። ጠቅላይ ሚኒስትር ጽህፈት ቤት የገለልተኛ ብሔራዊ ኢኮኖሚ ምክር ቤት መመስረቱን በማስተዋወቅ የአባላቱን ዝርዝር ይፋ አድርጓል። የመንግስት የማሻሻያ ፕሮግራም በስኬት ለማስፈጸምና በአጠቃላይ የኢኮኖሚውን እድገት ቀጣይነት ለማረጋገጥ ምሁራንና የባለሙያዎች ምክር እንዲሁም ግብረ መልስ መቀበያ ተቋም እንደሆነም ይታወቃል። ገለልተኛ ከሆኑ ምሁራንና ባለሙያዎች ሐሳብ ለመቀበል የፖሊሲን አካታችነት ከመጨመር ባለፈ ያልታዩ ጉዳዮችን ለማየት ሀገራችን ያለችበትን ውስብስብ የሆነ የደህንነትና ማህበራዊ ችግሮችን ለመረዳት እንዲሁም ውጤታማ የፖሊሲ አማራጮችን ለመመርመር ያስችላል። ከዚህም በመነሳት በታህሳስ 21 ቀን 2012 ዓ.ም ተመረጠ በጠቅላይ ሚኒስትር ጽህፈት ቤት በወጣው ማስተዋወቂያ መሰረት የገለልተኛ ብሔራዊ የኢኮኖሚ ምክር ቤት እጩ አባላትን በጥቆማና በስራ ማመልከቻ መቀበል መጀመሩ ይፋ ሆኖ ነበር። የጥሪን ተከትሎ በጥቅሉ ወደ 290 እጩዎች የቀረቡ ሲሆን በሶስት ደረጃ የተከፈለ የማጣራት ሂደት ከተከናወነ በኋላ 16 የሚሆኑ ምሁራን ፈቃደኝነታቸው ተረጋግጦ የገለልተኛ ብሔራዊ የኢኮኖሚ ምክር ቤት አባላት ሆነው እንዲመረጡ ተወስኗል ሲል ጠቅላይ ሚኒስትር ጽህፈት ቤት ባወጣው መረጃ አመልክቷል። በምክር ቤቱ ከተካተቱት ምሁራን መካከል ፕሮፌሰር አለማየሁ ገዳ፣ ዶክተር ዲማ ነገው፣ ዶክተር ሌኒ ገብረመድህንና ፕሮፌሰር ጣሰው ወልደሃና ተጠቃሾች ናቸው። የልዩ ዘመቻዎች ኃይል በየቦታው ፈጥኖ በመድረስ የታፈኑና የታገቱ ወገኖችን ከሰው በላው ጁንታ እጅ ፈልቅቆ በማውጣት ለሰራዊቱ ጋሻና መከታ መሆኑን አስመስክሯል ሲሉ በሀገር መከላከያ ሰራዊት የልዩ ዘመቻዎች ኃይል ዋና አዛዥ ሜጀር ጀነራል ሹማ አብደታ አስታወቁ። በቀጣይም ማንኛውም ግዳጅ በብቃት ለመፈጸም በተሟላ ቁመና ላይ እንደሚገኝም ገልጸዋል። ሜጀር ጀነራል ሹማ ለኢዚያ እንደገለጹት በቀቢጸ ተስፋ የተዋጠው ጥገኛ የህወሓት ቡድን በሰሜን እዝ የነበረውን የሀገር መከላከያ ሰራዊት በተለያየ መንገድ ሲታ ናኩል ቆይቶ ባልታሰበ ሰዓትና ወቅት ታሪክ ይቀር የማይለውን ጥቃት ፈጽሟል ብለዋል። ጁንታው በተለይ ሰራዊቱን ለመጨፍጨፍ በውስጣችን የመሸጉ የጅብ ግልገሎችን በመጠቀም በሰሜን እዝ ሰራዊታችን ላይ ከበባ በፈጸመበት ወቅት የልዩ ዘመቻዎች ሰራዊት አባላት ከደቡብ ፈጥኖ በመነሳት ታድጓል ብለዋል። ሌሎች የሀገር መከላከያ ሰራዊት ክፍሎችን እስከሚደርሱ ድረስ የልዩ ዘመቻ አባላት ከጎንደር ሶርቃ በመነሳት የጠላትን ምሽግ እየደረመሰ በዳንሻ ተከበው የነበሩ የአምስተኛ ሜካናይዝ አመራሮችና ሰራዊት አባላትን ከነትጥቃቸው ጭምር ከከበባ በማውጣት ለወገን ፈጥኖ ደራሽነቱን በተግባር ማረጋገጡን ጠቅሰዋል። በጁንታው ጥቃት ኤርትራ የገቡ የሰሜን እዝ አባላት ተደራጅተው በአጭር ጊዜ ውስጥ በጠላት ላይ ድል እንዲያገኙ የልዩ ኃይል ዘመቻ ኃይል አባላት ሚና የላቀ እንደነበረም ገልጸዋል። በአጠቃላይ ክፍሉ በየቦታው ፈጥኖ በመድረስ ለጠላት ውጋት፣ ለወገን ደግሞ ኃይልን ብርታት መሆኑንም አሳይቷል ብለዋል። ሰራዊቱ ያልተሳተፈበት ግንባር የለም ያሉት ሜጀር ጀነራሉ በተለይ ተደራጅተው ከደረሱ ሌሎች እግረኞች ጋር በመቀናጀት በዛላምበሳ በኩል የጠላትን ምሽግ በመናድና ጠላት
ህወሓትን በመደምሰስ የማይበገር ክንደ ብርቱነቱን እስከ መቀሌ ድረስ በማሳየት አኩሪ ገደል መፈጸሙንም አስረድተዋል። ህግ በማስከበር ዘመቻው አንድም ሲቪል ዜጋ ላይ ጉዳት እንዳልደረሰ የተለያዩ ስልቶችን በመንደፍ ጠላትን ከከተማ በማስወጣት እርምጃ መወሰድ መቻሉንም ሜጀር ጀነራል ሹማ ተናግረዋል። በአጠቃላይ የሰራዊቱ አባላት ያገኘውን ወታደራዊ ስልጠና በግዳጅ ላይ ለመተርጎም ያሳየው ቁርጠኝነት፣ ጀግንነትና ሀገራዊ ፍቅር ጥንቃቄ በተሞላበት መንፈስ ማጠናቀቁንም አረጋግጠዋል። ህግ የማስከበር ዘመቻው በአነስተኛ ኪሳራና በአጭር ጊዜ የተጠናቀቀ በመሆኑ በቀጣይ ለማንኛውም ግዳጅ ብቃትም ኃይሉም የተሟላ መሆኑን ሜጀር ጀነራል ሹማ አስታውቀዋል። በጠቅላይ ሚኒስትሩ ንስር የሚል ስያሜ የተሰጣቸው በሀገር መከላከያ ሰራዊት የልዩ ዘመቻዎች ኃይል ዋና አዛዥ ሜጀር ጀነራል ሹማ አብደታ ስለ ጉዳዩ ተጠይቀው በሰጡት ምላሽ ንስር ብልጥ፣ ጠንቃቃ፣ ዓላማውንና ፍላጎቱን በሚገባ ሊያሳካ የሚችል የጀግና መገለጫ መሆኑን ተናግረዋል። ልዩ ዘመቻውን የሚመራው ጦርም ኮማንዶ ልዩ ኃይል አየር ወለድ ስለሆነ ተፈጥሮና ሰው ሰራሽ አደጋ ሳያግደው የሚሰጠውን ማንኛውንም ግዳጅ የሚፈጽም ከመሆኑ ጋር ተያይዞ እኔም ይህንን ጦር ስለመራው በጦር ስም የተሰጠኝ ስያሜ ነው ብለዋል። በብላቴ የሚገኘው የልዩ ዘመቻ ኃይል ማሰልጠኛ ማዕከል ለ33ኛ ዙር ያሰለጠናቸውን የሪፐብሊካን ጋርድ መሰረታዊ ኮማንዶ አገልግሎት ትላንት ማስመረቁን ኢዜአ ዘግቧል። የማይካድራውን ጭፍጨፋ በማስተባበር የተጠረጠረችው ወታደርና የጦር መሳሪያዎችን ለህወሓት በማቅረብ የተጠረጠረ ግለሰብ ፍርድ ቤት ቀረቡ። በማይካድራ በግፍ የተጨፈጨፉ ንጹሐን ዜጎች መገደላቸው ተገቢ ነው በማለት ስታስተባብር ነበር የተባለች ወታደርና ከውጭ ሀገር ከፍተኛ የጦር መሳሪያዎችን ለቡድን ሲያቀርብ ነበር የተባለ ነጋዴ ፍርድ ቤት ቀርበዋል። የፌዴራል ፖሊስ ኮሚሽን ምርመራ አባል ታጎስ ገብረትንሳኤ በተባለችው ተጠርጣሪ ላይ በተሰራ የምርመራ ስራ ተጠርጣሪዋ በወቅቱ በማይካድራ በቦታው ሆና በግፍ የተገደሉ ንጹሐን ዜጎች መገደል ተገቢ ነው በማለት ሌሎችም እንዲገደሉ በአካባቢው በየወረዳዎቹ የዞረች ስታስተባብር እንደነበር አረጋግጫለሁ ብሏል። ቃል የመቀበል ስራ መሰራቱን የገለጸው መርማሪ ፖሊስ ግለሰቧ የተለዋወጠቻቸውን መልእክቶች ሞባይሏ እንዲመረመር ለሚመለከተው አካል መላኩንም ገልጿል። በማይካድራ የተጨፈጨፉ ዜጎችን አስክሬንና የአካል ጉዳት የደረሰባቸውን የመለየት ስራ እየተሰራ መሆኑን በመጥቀስም ለተጨማሪ ምርመራ ጊዜ እንዲሰጠው ፍርድ ቤቱ ጠይቋል። ተጠርጣሪዋ ምንም አይነት ልብስ ይዤ አልመጣሁም በማለት ለፍርድ ቤት የገለጸች ሲሆን ልብሷ የት እንዳለ ለቀረበላት ጥያቄም ተጠርጣሪዋ ማይካድራ ነው ያለው ስትል ምላሽ ሰጥታለች። ችሎቱም መርማሪ ፖሊስ እያከናወነ ካለው ሰፊ ምርመራ አንጻር ተጨማሪ ጊዜ ያስፈልገዋል ሲል 14 ቀናት ተጨማሪ ፈቅዶለታል። በዚሁ ችሎት የጦር መሳሪያ ሽያጭ ለህወሓት የጸረ ሰላም ቡድን በማቅረብ የተጠረጠረው ጀማል አደምና አለም ደስታ ሀያሎም የተባሉ ግለሰቦች በቁጥጥር ስር ውለው ዛሬ ቀርበዋል። የፌዴራል ፖሊስ ኮሚሽን የምርመራ ባለሙያ ተጠርጣሪዎቹ ሁለቱም ነጋዴዎች ሲሆኑ ከህወሓት የጸረ ሰላም ቡድኖች ጋር ግንኙነት በመፍጠር በተለይም ከዶክተር አዲስ አለም ጋር በመሆን ሲሰሩ ነበር ብሏል። በተለይም ጀማል የተባለው ተጠርጣሪ በርካታ ጊዜ የሚያቀርብ ሲሆን ለቡድኑ በርካታ የጦር መሳሪያ ሊያደርሱ ሲሉ መያዛቸውንም መርማሪ ፖሊስ ለችሎቱ አስረድቷል። አንደኛ ተጠርጣሪ አለም ደስታ እኔ ነጋዴ ነኝ፣ ከወንጀሉ ጋር ግንኙነት የለኝም ብለዋል። ሁለተኛ ተጠርጣሪ ጀማል አደም እኔ የተያዝኩት ወደ ዱባይ ለመጓዝ በተዘጋጀውበት ወቅት አውሮፕላን ማረፊያ ውስጥ ነው በሚል ምንም አላውቅም ሲል ገልጿል። መርማሪ ፖሊስም ተጠርጣሪዎቹ ህገ መንግስቱንና ህገ መንግስታዊ ስርዓቱን በኃይል ለመናድ ከህወሓት ጸረ ሰላም ኃይሎች ጋር በሚስጥር በመገናኘት ሲሰሩ ነበር ሲል ጠቅሷል። ጉዳዩን የተከታተለው የፌዴራሉ የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ አንደኛ የጊዜ ቀጠሮ ችሎት ለመርማሪ ፖሊስ ተጨማሪ 14 ቀናት ፈቅዶለታል ሲል የዘገበው ኤፍቢሲ ነው። የአዲስ አበባ ጅቡቲ የባቡር አገልግሎት ኪሳራ እንደገጠመው ተናገረም። ለባቡር አገልግሎቱ ኪሳራ መዳረግ በተለያዩ ጊዜያት የሚደርስበት ስርቆትና እገታ በዋነኝነት ተጠቃሾች መሆናቸውን የኢትዮ ጅቡቲ የባቡር ትራንስፖርት አክሲዮን ማህበር ለዶቼ ቬለ ገልጿል። በድርጅቱ ንብረት ላይ የሚፈጸም ስርቆት፣ በእንስሳት ላይ የሚደርስ አደጋና ይህንኑ ተከትሎ ከካሳ ጥያቄ ጋር በተያያዘ የሚፈጸም የባቡር እገታ የባቡር አገልግሎት ድርጅቱ ላይ ብርቱ ኪሳራ እያደረሰ መሆኑን የባቡር ደህንነት ኃላፊ ኢንጂነር ጥበቡ ተረፈ ተናግረዋል። በድርጅቱ ንብረቶች ላይ የሚፈጸሙ ስርቆት ጥቂት ገንዘብ ለማግኘት ተብሎ የሚደረግ ቢሆንም በድርጅቱ አገልግሎት ላይ ከፍተኛ ጉዳት ማድረስ የሚችሉ በመሆኑ ህብረተሰቡ ይህንን ይረዳለን ሲሉም ኃላፊው ተናግረዋል። የዘርፉን አገልግሎት ለመምራት የሚያስችል አዋጅና ደንብ የተዘጋጀ ቢሆንም ወደ ስራ እንዲገባ በማድረግና ተፈጻሚነቱን በመከታተል በኩል ችግሮች አለ ያሉት ኢንጂነር ጥበቡ በአንድ በኩል ግንዛቤ መፍጠር፣ ጎን ለጎን ህጉን ተግባራዊ ለማድረግ ይሰራል ማለታቸውን ዶቼ ቬለ ዘግቧል። በሌላ በኩል በሶማሌ ክልል ባቡሩ በሚያልፍባቸው አካባቢዎች የሚገኙ ነዋሪዎች
ነዋሪዎችና አመራሮች የባቡር አገልግሎት ተገቢውን ጥቅም አላገኘንም ሲሉ ቅሬታቸውን አቀርበዋል። ህብረተሰቡ የባቡር መጓጓዣ አገልግሎት ተጠቃሚ እንዲሆን አላስቻለም ሲሉም ለዚህ ጉዳይ ሲባል በድሬዳዋ ከተማ በተዘጋጀ የምክክር መድረክ ላይ ተሳታፊ የነበሩት አቶ ሙሴ ሊባ ተናግረዋል። በህብረተሰቡ የተነሱ ጥያቄዎችን ደረጃ በደረጃ ለመፍታት ጥረት እንደሚደረግም በኢትዮ ጅቡቲ ባቡር ትራንስፖርት አክሲዮን ማህበር ዋና ዳይሬክተር ኢንጂነር ጥላውን ሳርካ አስረድተዋል። በትግራይ ክልል የተካሄደ የሚገኘው የሽግግር ሂደት በክልሉ የዲሞክራሲና መልካም አስተዳደር መሰረት የሚጥል መሆኑን የጊዜያዊ አስተዳደሩ ዋና ስራ አስፈጻሚ ዶክተር ሙሉ ነጋ ተናገሩ። በሽግግር ሂደቱ ህዝቡ ጊዜያዊ አስተዳደሮችን እየመረጠ በጥሩ መልኩ በመከናወን ላይ መሆኑንም ዶክተር ሙሉ ገልጸዋል። የህወሓት ቡድን የክልሉን ህዝብ በአንድ ለአምስት በማደራጀትና ፖለቲካዊ ጫና በማሳደር አፍኖ መቆየቱን አስተውሰው አሁን ነጻነቱን አግኝቷል ብለዋል። በመሆኑም በክልሉ የተካሄደ የሚገኘው የሽግግር ሂደት የዲሞክራሲና መልካም አስተዳደር መሰረት የሚጥል መሆኑንም አስረድተዋል። የጊዜ አስተዳደሩ ስራ አስፈጻሚ ህዝቡ በቀጥታ በመረጠው አስተዳደርና መሪ እንዲተዳደር እያመቻቸ መሆኑንም ጠቁመዋል። በዚህ ሂደት የተፎካካሪ ፖለቲካ ፓርቲ አመራሮችም የበኩላቸውን ድርሻ በመወጣት ላይ መሆናቸውንም ተናግረዋል። በክልሉ የህወሓት ጁንታ ሲጠቀምበት የነበረው ሚዲያ ለህዝብ ትክክለኛ መረጃ እንዲያደርስ ለማስቻል በሂደት ላይ መሆኑንም ዶክተር ሙሉ መግለጻቸውን ኢዜአ ዘግቧል። በኢትዮጵያ የሚገኘው የናሚቢያ ዲፕሎማት ባለቤት ሁለት ልጆቿን ገደለች። በኢትዮጵያ የናሚቢያ ኤምባሲ ውስጥ የዲፕሎማቱ ሚስት ሁለት ልጆቿን መግደሏን የሀገሪቱ የውጭ ጉዳይ ሚኒስትር አስታውቋል። የናሚቢያ ምክትል የውጭ ጉዳይ ሚኒስትር በኢትዮጵያ የሚገኙት የዲፕሎማት ልጆች ላይ ግድያ መፈጸሙን ለሀገራቸው ሚዲያ ለሆነው ናሚቢያ ጋዜጣ ተናግረዋል። የዲፕሎማቱ የህግ ሚስታቸው በገዛ ልጆቿ ላይ ግድያ መፈጸሟንም ሚኒስትሩ ተናግረዋል። ሁለቱ ልጆቿ በደረሰባቸው ጥቃት ወዲያውኑ ህይወታቸው ሲያልፍ፣ ሶስተኛው ልጅ ደግሞ በደረሰበት ከፍተኛ ጉዳት ሆስፒታል እንደሚገኝ ነው ቢቢሲ አፍሪካ ያወጣው መረጃ የሚጠቁመው። የናሚቢያ ምክትል የውጭ ጉዳይ ሚኒስትር አክለው እንደተናገሩትም በግለሰቧ ምርመራ እየተደረገ እንደሚገኝ ተናግረው እስካሁን ድረስ ለእስር አለመዳረጓንም ተናግረዋል። እንደዚሁም ለዲፕሎማቶቹ ቤተሰቦች ከዚህ በኋላ ጥብቅ የሆነ ጥበቃ እንዲደረግ ሚኒስትሩ ትዕዛዝ አስተላልፈዋል። የጠቅላይ ሚኒስትሩ የፖሊሲና የመንግስት አስተዳደር ልዩ አማካሪ ናቸው የሚባሉት ዶክተር አርከበ በኢትዮጵያ የጅቡቲ ኤምባሲ ጉብኝት ማድረጋቸው ተሰማ። በኢትዮጵያ የጅቡቲ ኤምባሲ አምባሳደር የሆኑት አምባሳደር መሐመድ ሪስ በትዊተር ገጻቸው ላይ ባጋሩት አጭር መልእክት ዶክተር አርከበ በጅቡቲ ኤምባሲ መገኘታቸውን ተናግረዋል። አምባሳደሩ አክለውም ዛሬ ጠዋት በአዲሱ ኤምባሲ ተገኝተው ጉብኝት ስለማድረጋቸው ገልጸዋል። በተጨማሪም በኢትዮጵያና በጅቡቲ የሁለትዮሽ ግንኙነት ውይይት ማድረጋቸውን ገልጸው ዶክተር አርከበ ስላደረጉት ጉብኝት ምስጋና አቅርበዋል። የጠቅላይ ሚኒስትሩ አማካሪ በመሆን እያገለገሉ ነው የሚባሉት ዶክተር አርከበ ከዚህ ቀደም የህወሓት አባል የነበሩ ሲሆን አሁን ላይ የህወሓት አባል ስለመሆናቸው የተረጋገጠ መረጃ የለም። ህወሓት ከወራት በፊት በፌዴራል መንግስት የኃላፊነት ቦታ ላይ የሚገኙ አባላቱን በጠራበት ወቅት ዶክተር አርከበ ጥሪውን ተቀብለው አለመሄዳቸው ሲነገር እንደነበር ይታወሳል። ጥቅምት 24 ህወሓት በመከላከያ ላይ ያደረሰውን ጥቃት ተከትሎ ማዘዣ ከወጣባቸው የህወሓት አመራሮች ውስጥም የዶክተሩ ስም አልተጠቀሰም። ዶክተር አርከበ አዲስ አበባ ከተማ ከንቲባ በነበሩበት ወቅት በርካታ ስራዎች መስራታቸውና በብዙዎች ዘንድ በበጎ የሚታወሱ ሲሆን በቀድሞ የኢትዮጵያ ጠቅላይ ሚኒስትር መለስ ዜናዊ ገሸሽ ተደርገው መቆየታቸው ይነገራል። ዶክተሩ በብዛት በሚዲያዎች ባለመታየታቸው የተነሳ በበርካቶች ዘንድ የት ነው ያሉት የሚል ጥያቄ ቢያጭርም አሁን ላይ የኢትዮጵያ መንግስትን በመወከል እየሰሩ ስለመሆኑ ጥቁምታ የሚሰጥ መረጃ ከወደ ጅቡቲ ኤምባሲ ተሰምቷል።